የሃምስተር ኮምባት ማኔጅመንት ቲም ከቶም ብሎክቼን ጋር ኦፊሻል ትዊተር ገጻቸው ላይ አዲስ መግለጫ ሰጥቷል። ቶም ብሎክቼን ኦሬዲ የሃምስተር ኮምባት ክሪፕቶ ሲስተም ሆኗል። ያ ማለት ክፍያችሁን የምታገኙት በቶም ክሪፕቶቼን ዲጂታል ከረንሲ ነው ማለት ነው። እሱንም ወደ ዶላርና ወደ ተለያዩ ከረንሲዎች እየለወጣችሁ ትገለገሉበታላችሁ ማለት ነው። ለማንኛውም በትዊተር ገጻቸው ላይ የተለያዩ ሰዎች የተለያዩ መሰረታዊ ጥያቄዎችን ሲጠይቋቸው ነበር። ለምሳሌ መቼ ነው ሃምስተር ሊስት የሚሆነው? ኤርድሮፕ መቼ ነው የሚከፋፈለው? የሚከፈለን በፕሮፊት ፐር ሃወር ነው ወይስ በሰበሰብነው የኮይን መጠን ነው? እና የመሳሰሉት ጥያቄዎች ጠይቋቸው ነበር። እነርሱም በግልጽ ለሁሉም ምላሽ ሰጥቷል። እናንተ ሙሉ ቆይታቸውን ቀጥታ ከትዊተር ገጻቸው ላይ በመሄድ መመልከት ትችላላችሁ። አሁን እኔ ያመጣውላችሁ ሰመራይዝ አድርጌ የሁሉም ሰው ዋና ዋና ጥያቄዎች የነበሩትን ለመመለስ ያክል ብቻ ነው። ብዙ ቦታ ቪዲዮ ያልተሰራበት በጣም በጣም ሚስ ልታደርጉት የማይገባ መረጃም በዚህ ቪዲዮ አካትቼ አቅርቤያለሁ። በእርግጠኝነት እስከ መጨረሻው ከተመለከታችሁ በኋላ ላይ መከተል ስላለባችሁ ስትራቴጂ የሆነ ፍንጭ ታገኛላችሁ። ለማንኛውም ከተጠየቁት ጥያቄዎች መካከል አንዱና ዋነኛው ሃምስተር ኮምባት ታፒንግ ጌም እስከ መቼ ድረስ ነው የሚቀጥለው ተብሏል። እነርሱም ጨዋታው ገና ነው፣ ማንኛውም ሰው አሁን ቢጀምር ራሱ አላረፈደም፣ አትራፊ ይሆናል። ልክ ቢትኮይን ማይኒንግ አሁንም ድረስ እየሰራ እንደሆነ ሁሉ በሃምስተር ኮምባትም ብዙ ገንዘብ አሁንም ወደፊትም ሁል ጊዜ ማይን ማድረግ ይቻላል ብለዋል። ብዙዎች አሁን ረፍዷል፣ ቅድሚያ የገቡት ብቻ ናቸው ብዙ የሚያገኙት ወዘተ ይላሉ። ነገር ግን እርግጠኛ ሆኜ የምነግራችሁ ሁሉም አትራፊ ነው። ሃምስተር ኤርድሮፕ መቼ ነው ሊስት የሚደረገው ላላችሁኝ ደግሞ አሁን እስካለኝ መረጃ ድረስ ጁላይ ወር ላይ እንደሚሆን ነው የማውቀው። ወይ ጁላይ መጀመሪያ አካባቢ ወይ ጁላይ መጨረሻ አካባቢ ነው የሚሆነው። የሚቀየር ነገር ካለ ግን በኦፊሻል ገጻችን የምናሳውቅ ይሆናል ብለዋል። ስለዚህ ጁላይ ነው ብላችሁ ያዙት። ነገር ግን ማይኒንጉ ሁሌም ቢሆን ይቀጥላል፣ ኢቭን አፍተር ዘ ሊስቲንግ ማለት ነው። ከዛም ቀጥለው የሃምስተር ጌም የወደፊት እጣ ፈንታና ጎል ምንድን ነው ተብለው ለተጠየቁት የሰጡት ምላሽ በሃምስተር ጌም 1 ቢሊዮን ኮሚኒቲ በዌብ 3 ወርልድ ማሰባሰብ ፊውቸር ጎላቸው እንደሆነ ተናግረዋል። በመቀጠልም እናንተ ይበልጥ ትኩረት ልታደርጉበት የሚገባ በግልጽ ምላሻቸውን የሰጡበት ነገር አለ። ይኸውም ፕሮፊት ፐር ሃወር ነው ወይንስ አማውንት ኦፍ ኮሌክትድ ኮይን ነው የሚታየው? በኤርድሮፕ ብዙ ገንዘብ ለማግኘት የትኛው ነው የሚጠቅመው የሚል ነው። ለዚህም ደግሞ ፕሮፊት ፐር ሃወር በጣም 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 ጠቃሚ ነው። ሲጀመርም የጌሙ ዓላማ ትልቅ ፕሮፊት ፐር ሃወር ላይ መድረስ ነው። ነገር ግን እሱ ብቻ ሳይሆን ሌሎች የሚታዩ ነገሮችም አሉ ብለዋል። ለምሳሌ ኮይን የምትሰበስቡበት መንገድ፣ ፍሬንድ ያስገባችሁት መጠን፣ አንሎክ ያደረጋችሁት የሌቭል ብዛት፣ ማለትም ካርዶች ምን ያህል ሌቭል አሳድጋችኋል፣ ምን ያህል አፕግሬድ አድርጋችኋል፣ ቡስት ማድረጊያዎችን ምን ያህል አፕግሬድ አድርጋችኋል፣ ሲልቨር ሌቭል፣ ጎልድ ሌቭል፣ ፕላቲኒየም እያለ አስሩንም ሌቭል ሪች አድርጋችኋል አላደረጋችሁም የሚሉት ይታያሉ ብለዋል። ቀጥሎም ከካርድ ካርድ በትርፍና በኳሊቲ ይለያያሉ። እናም ሃይ ኳሊቲ ካርዶች በኋላ ላይ በረጅም ጊዜ ጠቃሚ ትርፍ ያስገኛሉ ወዘተ በማለት እጅግ በጣም ጠቃሚ መረጃን ተናግረዋል ማለት ነው። በዚህ አጋጣሚ ኢንቨስት ማድረግ ካስባችሁ ወይንም ካለባችሁ ሃይ ኳሊቲ ካርድ የሚባሉት የትኛዎቹ እንደሆኑ ቪዲዮ አዘጋጅቼላችኋለሁ። እዚህ ኮርነር ላይ ያለውን ሊንክ በመንካት መመልከት ትችላላችሁ። ከዚህ ቪዲዮ መጨረሻም በኋላ ልታገኙት ትችላላችሁ። ለማንኛውም ከሃምስተር ቲም የተሰጠው መግለጫ ቃል በቃል ያቀረብኩላችሁ ቢሆንም እንደኔ ግን የሰበሰባችሁትን ኮይን በሙሉ ፕሮፊት ፐር ሃወር ላይ 100% ኢንቨስት እንድታደርጉ አልመክርም። የሚሆነው አይታወቅምና ዋይዝሊ ኢንቨስት እንድታደርጉ አሳስባለሁ። ቀጣይ አፕዴት ሲኖር ወዲያው ቪዲዮ ሰርቼ ቅድሚያ ፖስት ለማድረግ እሞክራለሁ። ቅድሚያም ይደርሳችኋል። ስለተከታተላችሁኝ አመሰግናለሁ። ቻው።